ሰላም ጤና ይስጥልን ውድ አርቲስ ኦንላይን ዜና ተከታታዮች የዕለተ ረቡዕ 27/2014 ዓ.ም ዜናዎችን ይዘን ቀርበናል ከዜናዎቹ ጋር አክሊሉ ማሬ ቆይታ አድርጋለሁ አሸባሪ ሁሃት የሉናችን ስጋት በመሆኑ ሁልጊዜም በተጠንቀቅ መጠበቅ አለብን ሲሉ ርዕሰ መስተዳደር ይልቃል ከፋላ አሳሰቡ ርዕሰ መስተዳደሩ ባስተላለፉት መልእክት ሉናችንን ለማስከበር መላ ህዝባችን ያለምንም ልዩነት በአንድነት የከፈለው መስዋዕትነት የጥላትን ወረራ መቀልበስ አስችሏል ብለዋል በቀጣይም ለሉናችን ስጋት የሆነው ወራሪ ቡድን ለመዋጋት ብቻ ሳይሆን ለውስጣችን ሰላምና ለማትም ወሳኝ በመሆኑ አንድነታችንን አጠናክረን ማስቀጠል ይገባናል ነው ያሉት ርዕሰ መስተዳድሩ የሚከበሩ ባላትን እንደ መልካም አጋጣሚ በመጠቀም በጦርነቱ የተዳከመውን የከተሞች ኢኮኖሚ ለማነቃቃት የቱሪስት ከተማዎችን የበለጠ ለማሻሻል መስራት እንደሚገባም ተናግሯል ከመደበኛ ባላ ከባበሩ በተጨማሪ ዲያስፖራው ከሀገር ፍቅር በመነጨ ስሜት ያደረገላለው ጉብኝትና ድጋፍ የተለየ ቀለምና ድምቀት መፍጠሩ ለውስጥም ለውጭም ዘርፈ ብዙ መልእክት እንዳለው መረዳት ይገባል ብለዋል ባንድ በኩል ህልውናችንን ለማስከበር በሌላ በኩል ደግሞ የውስጥ ሰላማችንንና ልማታችንን ለማፋጠን ሁላችንም መንቀሳቀስ ይገባናልም ሲሉ መልእክት አስተላልፈዋል የታሪክ አለመግባባቶችን ለመፍታት የዘርፉ ምሁራን የበኩላቸውን ሚና እንዲወጡ ጥሪ ቀረበ የሰላም ሚኒስቴር ከአዲስ አበባ ዩኒቨርሲቲ ጋር በመሆን ያዘጋጀው የታሪካዊነት አበርክቶ ለብሔራዊ መግባባትና የታሪክ ምሁራን ሚና በሚል ርዕስ የምክክር መድረክ እየተካሄደ ነው በውይይት መድረኩ የዘርፉ ምሁር ፕሮፌሰር ባህሩ ዘውዴ የታሪክ ግንዛቤዎችና የተሳሳተ አመለካከት በሚል የመነሻ ጽሑፍ አቅርበዋል ፕሮፌሰር ባህሩ ሙያዊ የታሪክ አጻጻፍ አለመኖር ለታሪክ መዛነፍ ምክንያት ከሆኑት ችግሮች ውስጥ አንዱ መሆኑን ነው የጠቀሱት የታሪክ ምንጭ አለመጥራትም ሌላ ኛው ችግር መሆኑን በጽሑፋቸው ያብራሩት ፕሮፌሰሩ በመነሻ ጽሑፋቸው የፖለቲካ ጣልቃ ገብነት ሁሉም ልክ ሁሉም ወይም ስህተት ነው የሚል እይታ ለታሪክ አለመግባባት መነሻ እንደሚሆንም አስረድተዋል የሰላም ሚኒስትር ደኤታ ቶታዬ ደንዳ በታሪኮቻችን መግባባት ላይ የማያደርሰን ታሪኮችን የምንተርክበትና የምንተረጉምበት መንገድ መሆኑን አብራርተዋል በዚህም ከትናንት ታሪኮቻችን ተምረን ለሰላምና እድገታችን ለመጠቀም ይቻል ዘንድ ምሁራን የበኩላቸው ሚና መወጣት ይኖርባቸዋል ሲሉም ጥሪ አቅርበዋል የበቃ ንቅናቄን በአለም አቀፍ ደረጃ እንዲቀጣጠል ያደረገችው ጋዜጠኛ ሄርመላ አረጋዊ የሀገሯን ጥሪ ተቀብላ ኢትዮጵያ ገባች ጋዜጠኛዋ ቦሌ አለም አቀፍ አውሮፕላን ማረፊያ ስትደርስ በውጭ ጉዳይ ሚኒስቴር ከፍተኛ የስራ ኃላፊዎችና ታዋቂ ግለሰቦች በኩል አቀባበል ተደርጎላታል ሁሌ የማስባትንና የምናፍቃትን ሀገሬን በማየቴ ደስ ብሎኛል ያለችው ሄርመላ ስለተሰጠኝ ፍቅርና አክብሮት አመሰግናለሁ ብላለች የበቃ ንቅናቄ ከሀገራችን አልፎ በመላው ዓለም ከፍተኛ ድጋፍ ማግኘቱ ህልሟን ያሳካችበት አንዱ እርምጃ መሆኑን ገልጻለች ጋዜጠኛዋ ልናከናውናቸው የሚገቡን በርካታ ስራዎች ከፊታችን ስለሚጠብቁን ከመቼውም ጊዜ የበለጠ መትጋት ይገባናል የሚል ጥሪ አቅርባለች ጋዜጠኛ ሄርመላ አረጋዊ ኢትዮጵያውያን ወደ ሀገራቸው እንዲገቡ የተደረገውን ጥሪ ተቀብላ ከእናቷ ፕሮፌሰር አረጋዊና ስፋ ጋር ነው አዲስ አበባ የገባችው በኢትዮጵያ ሀገሬ ብሩህ ተስፋ አለኝ ያሉት እናቷ ፕሮፌሰር አረጋዊን በበኩላቸው እኔም ሆንኩ ልጄም ሀገራችን በምትፈልገን ጊዜ ሁሉ ከፊት ተገኝተን ለማገልገል ዝግጁ ነን ብለዋል አሜሪካ በ24 ሰዓታት ውስጥ ከ1 ሚሊዮን በላይ የኮቪድ-19 ታማሚዎች ቁጥር ማስመዝገቡ ዓለምን አስደንግጧል ጆን ሆፕኪንስ ዩኒቨርሲቲ ይፋ ባደረገው መረጃ አሜሪካ 1,082,549 ዜጎቿ በአንድ ቀን ውስጥ በቫይረሱ ተጠቅተውባታል ብሏል። በአሁኑ ጊዜ በመላው አሜሪካ አዲሱ የኦሚክሮን ቫይረስ በከፍተኛ ፍጥነት እየተሰራጨ መሆኑንም ዘገባዎች ያሳያሉ። በአሜሪካ የተመዘገበው የቫይረሱ ተጠቂዎች ቁጥር ባለፈው ሳምንት ከታየው የስርጭት መጠን ከእጥፍ በላይ መሆኑ ነው የተነገረው። ሀገሪቱ በአንድ ዓመት ውስጥ ገጥሟት የማያውቅ ሆስፒታል የሚገቡ ሰዎች ቁጥር መመዝገቡም ተሰምቷል። በሰባት ቀናት ውስጥ 3.36 ሚሊዮን አሜሪካውያን በበሽታው የተያዙ ሲሆን ይህም በአማካይ ሲሰላ በየቀኑ ከ500,000 በላይ እንደሆነ የዘርፉ ባለሙያዎች ተናግረዋል። ሬውተርስ እንደዘገበው አሜሪካ በ28 ቀናት ውስጥ ከ6 ሚሊዮን በላይ ዜጎቿ በኮሮና ቫይረስ ተይዟል። ከነዚህ መካከል ከ36,000 በላይ የሚሆኑት ደግሞ ህይወታቸው አልፏል።
ፕሬዚደንት ጆ ባይደን ሁኔታውን አስመልክተው በሰጡት መግለጫ አሁንም 35 ሚሊዮን አሜሪካውያን አልተከተቡም፣ ለምን እንደሆነ ምክንያት ባይኖራቸውም ማበረታቻዎችን ጨምሮ ማንኛውንም ዘዴ ተጠቅመን እንዲከተቡ ማድረግ አለብን ብለዋል። ከቡራን ተመልካቾቻችን የሰዓቱ የአርቲስት ኦንላይን ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አክሊሉ ማሪ ቆይታ አደረኩ። መልካም ጊዜን ተመኘው።